የመጡ ሰዎች ቁሙ በላቸው። የኤርትራ ሰዎችን ከኤርትራ የመጣችሁ ሰዎች ቁሙ፣ ሁላችሁ ቁሙ በል። ሁላችሁም ቁሙ፣ ከኤርትራ የመጣችሁ ሁላችሁም ቁሙ። ከኤርትራ ከኢትዮጵያ ውጭ ቁሙ በላቸው። ስለሁሉ ከኢትዮጵያ ውጭ የመጣችሁ ሰዎች ካላችሁ እባካችሁ ቶሎ ቁሙ። ከኢትዮጵያ ውጭ ያውል ቆመዋል። እግዚአብሔር ሰው ከእኔ ጋር የቸርች ሰዎች እዚህ ጋር አሉ። ወንድማቸው ከኤርትራ የመጣ ብርሃን እዚህ ጋር እሱ ለኤርትራ ሰዎች ቃል ያወጣል። ከዛ በኋላ እኔም አለው አባትም ቃል ያወጣል። እንቀጥላል። እሺ እግዚአብሔር ሰው ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጎይታይ ኢየሱስ ክርስቶስ ተማሪ ነው ምን ዘላለም ጎይታይ በማንቺ ግሩም ነገር አዝጉ በያዚ አሎ ይብል እግዚአብሔር ጎይታ ሰራው ብዙ ጽቡቅ ነገር አዝጉ በያ አሎ ይብል እግዚአብሔር ጎይታ ሰራው ለማንቺ ማንቺ ምርቃብኩማ ይብል እግዚአብሔር ጎይታ ሰራው ለማንቺ ማይበረከትኩም ማንቺ አይብል እግዚአብሔር ጎይታ ሰራው አመታትን ማዓሻትን ወርሃትን ግዚያትን ዝቆጠረ ዘበለ ጉዳያት ብቆሉ ነገርኩም እግዚአብሔር ለማዓት ናበረት ተአዱሉ ማዓት ይብል እግዚአብሔር ለማዓት ናፈውሱም ተአዱሉ ማዓት ይብል እግዚአብሔር ለማዓት ናበረከቱም ተሳገሩሉ ማዓት ይብል እግዚአብሔር ለማዓት እትዘለቁሙ እትረክቡሉ ማዓት ይብል እግዚአብሔር ማዓሻት ዝቆጠረ ግዚያት ዝቆጠረ ገንዘብ ዝተሳኖ ሰብ ዝተሳኖ ጉዳያት ለማዓት እግዚአብሔር በዓሉ ተቀየለ ይብላሉ ለማዓት እትወጣ አምላክ ለማዓት አልጉዳይኩም አትዩ ሃሌሉያ ነገር ግን ሁሉ ለመፈጸም ታይፋትናለሁ ነገር ግን ሁሉ ለመመላ ይፋትናለሁ አምላክን ብርቱ ኃይል እንደሆነ ይብላል ሃሌሉያ ማቶሽኔ ካሂም ሪሊ ባክሎ ቦሼቲ ክላራ ባዱሳ ይበጽሐለሁ መንፈሴ ይብል እግዚአብሔር አቅድሜሁም ዝቆመ ዘበለ ከረ ጎልጎል ክሳ ዝኸውን ብመንፈሴ ይንበር በኃይል ብክለለት ዘይኮነ ኣብመዓልታትኩም እትድለቅም እትግረሙሉ ነገር ገብራለሁ ክብል እግዚአብሔር ሃሌሉያ ማልቶጂካ ባሉዳ አባላችሁ ካብራዙዳ ሬስ አክላ ባሃዲሽ ኤክራፓሩና ማዩዛ አበዳርኩም ዘፋትን ክብር መጠ ነገርኩም ዝውደ ክብር መጠ መንፈስኩም ለማን ጀነራተር ናብ ስልጣኔ ጎች ሾኮለ ናብ መንፈስ ከምታ ጎች ፋጠነ ብጎይታ በኢየሱስ ክርስቶስ ማይ ትክልከሉን ይኹም ብጎይታ በኢየሱስ ክርስቶስ ኣይ ትሓዙን ይኹም ነገርኩም ደጂ ማይ ትሓዝኒ ገንዝበል ዓዊልኩም ጥዕናይ ኣይትሓዝኒ በረከት ኣይትሓዝኒ ገንዘበይ ኣይትሓዝኒ ናብራይ ኣይትሓዝኒ ኣገልግሎት ኣይትሓዝኒ ህወት ኣይትሓዝኒ ኣነ ናይ ክርስቶስ ካብ ኣምላኽ እዩ ዝኾነ በረከት ካምሳይ ኣሎ ሎማ ሓንቲ መዓልቲ በረከት እዩ እዚኣ ሓዚኣ መዓልቲ ረድኢትን መዓልቲ ምድሓነ ኢና እግዚኣብሔር ኣምላኽ ይባርኽኩም። ሓድሽ ናይ ፀሎት ምግላፅ ማፖስ ምትዛረቢ ኣብ ዘለኹም ኣተኮንኩም ከለኹም ሄሎ ሄሎ አቤት ነቢ ክፉ አገኛችሁ አሜን እያላችሁ መስማታችሁ ሃሌሉያ። እሺ ጉባኤ አንዴ ጉባኤ ሁሉ በብሩ ይቆማል። እስኪ ቆመዋል። እግዚአብሔር ሁሉ ሰው ቆሟል። አዎ እዚህ እነ ቆማችሁ ድጋሚ አሁን ማለት ነው በጎን ያለው ሰው ያዝና ተረኝ አንቴ ነኝ ተረኛ ነሽ ተረኛ ነሽ ተባባሉ። ተረኛ ነኝ ተረኛ ነሽ ተባባሉ። እርስ በርስ ተያይዛችሁ ከዛሬ ጀምሮ በጌታ በኢየሱስ የማይጠፋ ጉዳይ ያገኛችሁ የማይጠፋ ጉዳይ ያገኛችሁ ይህኛችሁ ሁሉ ይባረክ። የማይጠፋ ጉዳይ ያገኛችሁ እኔ ስለ እውነት ለምላችሁ ዛሬ የሚገባኝ ነገር ብኖርም ማለት ነው ይሄኛው ቀን እንደ ማንኛው ቀን አይደላችሁ። እግዚአብሔር አንዳንዱን ዛሬ ጀምሮ አንዳንዱን ዛሬ ደግሞ ለአንዳንዱ ሆኖ በዚህ በሶስት ቀን ውስጥ እግዚአብሔር ይጎበኛቸዋል። ታሪካችሁ ሙሉ ይቀየራል። ታሪካችሁ ሙሉ ይቀየራል። ዋዩን ዛሬ ሳላት ያስከፋ ሁጅ አለ። በእጆቻችሁ ያለው ቁጥር ይዛችሁ እስቲ በእጃችሁ ያለ የያዛችሁትን ነገር ከፍ አድርጉ። በእጃችሁ ዘይትም ውሃም የያዛችሁ ከፍ አድርጎ ከፍ አድርጓል። እግዚአብሔር ሰው ጌታ በኢየሱስም በእጆቻችሁ የያዛችሁ ይህን ፈውሽ ያለው ፈጽመ ፈውሽ ያለው ሰላም አድርግ ያለው ነገሮቻችሁ ሁሉ ተቀየረ።
የሐኪም ቤት የሰማችሁ ያልሰማችሁ ደኛ በሽታ ከእናንተ ይወገደ። የማይጠፋ ጌታ ግን ያገኛችሁ። በአዲስ ክብር ተገለጡ። በጌታ በኢየሱስ ሆነላችሁ ሆኖላችሁ። እስቲ ልጆቻችሁ በደንብ አወዛወዙና ሆነልኝ ብላችሁ አወዛወዛለ በደንብ እስቲ። ዛሬ ጌታ ከረዘም ማታ በጊዜ እንገባለን እና ያው እኔም አለ አባትም አለ አንድ ላይ እንገባለን። ጌታ መልካም ያደርጋል። መልካም ጊዜ መልካም ቀን ይሁንላችሁ። ይህን የምሰራ የጌታ ግን ሁላችሁ ያገኛቸው ተባርካችኋል። ፈጽሞ ተከናወኑ በኢየሱስም አሜን። እግዚአብሔር የጌታ መንፈስ ለብዙ ሰዎች ዛሬ መልካም አድርጋለሁ አለኝ። ስማችሁ ይመለሳችሁ ይለወጣል። እኔ ዛሬ ቃል አውጣለሁ። ያው በዚህ ጉባኤ ውስጥ እኔ ሳየው ማን ነው ፈጽም ሳይማ ወደ መጥቶ በጉባኤ ውስጥ ብቻ ነው ሰዎች ጌታ ያሳየኛል። ለእናንተም ጭምር ለሁላችሁ ጌታ ይገላቸዋል። ሲወጥ አዲስ ክብር ያገኛቸዋል። እኔ ከኋላ በኩል ማነው ቀኝ በኩል ጫፍ ላይ የመጣች እናት አያታለሁ። ከአሜሪካ የመጣች እናት ጫፍ ላይ ይሻለ። በትክክል እግዚአብሔር ሰው ትክክል ነው። እግዚአብሔር ሰው ወንበር ከኔ ከኋላ በኩል በአንተ በቀኝ በኩል አዎ አለች አይደለም? አለች አው ተነስተታለች። አጥሩ አውጭ በላት እ? መናጥር አውጭ በላት ካይ ነው አለ። መነጽር አርገሻል መነጽርሽን አውጭ። ክብር አውልቃለች። እግዚአብሔር ይመስገን ታገለግኛለች። ደስታሽ ብዙ ይሆናል። አሜን። ሳባ ናት። እግዚአብሔር የሰራዊት ጌታ እግዚአብሔር ልጅ በህይወት የምታይ አደርጋለሁ። አሜን። ታርክሽ ሙሉ አደርጋለሁ። አሜን። ሴጋ ያሰራ መጥፎ ጉዳይ ባንቺ ላይ አይሰራም፣ በቤትሽ አይሰራም። አሜን። እኔ ከአንቺ ጋር ይሆናለሁ። አሜን። ከስሞ ልጅ ሆይ አንተ ልጅ ማተውሽን። አሜን። የማይዘጉ በሮችን ድጋሜ ከፍትልሻለሁ። አሜን። ሄሎ፣ ይሰማሻል? ይሰማኛል። ይሰማታለሁ። እግዚአብሔር ወልደ ሚካኤል አያቴ ነው። አያቷ ነው። እግዚአብሔር ሰው አያቴ ነው። የጌታ መንፈስ አሜሪካ ወደ አትላንታ ይወስደኛል። ወደ ቤት ይገባው። አሜን። አትላንታ አዎ። ወደ ቤት ይገባው ማለት ነው። ቲቪ እና ቴሌቪዥን ማስቀመጫው ላይ ማለት ነው። የኢየሱስ መስቀል አያለሁ። ምን አልክ? እግዚአብሔር ሰው አላው። አዎ መግቢያው ነው። የቴሌ መቀመጣ አለ። በሱ በቀኝ በኩል ማነው የኢየሱስ መስቀል ነው ማለው። አዎ አለ። እግዚአብሔር ሰው አዎ። ጌታ እንዲህ ልሻ ከዚህ በኋላ ልጅ ሆይ አለ ቤት ድጋሜ እሰራለሁ አለኝ። አሜን አሜን። ከአሁኑ በኋላ ቤት ውስጥ ያው ልጅ ሰው የሚያውቀው ገብቶ የሚያየው ማይሪ መስቀል ነው የሚያየው። እኔ ግን የጌታ መንፈስ ትላንት ኔና ኔኖራሱ ቤት ተጠብቃለሁ። ልጆች ወርሻለች ክፋት አግኝቼ አሜን አሜን። መጥፎ ዜና አላሰማሽ፣ ክብር አሰማሻለሁ። አሜን። ላስጥልሽ ለራሳፎች ቃል እገባለሁ። አሜን። ልጅ ሆይ እኔ ከአንቺ ጋር ነኝ። አሜን። በኢየሱስ ማጠናው ልጅ አሜን።
እሷ ቁጭ ካለችበት ከዛ ወደ ግራ በኩል ማለት ነው፣ ለእሷ ወደ ግራ በኩል ማለት ነው፣ ከመንገዱ አረፍ ብሎ ማለት ነው። አንድ ወጣት ልጅ ያለው እሺ፣ ኮፍያ ያደረገ ልጅ አለ። ኮፍያ በእሷ ከኮፍያ ያደረገ ሰው አለ በግራ በኩል። አዎ አዎ፣ አድርጓል። አዎ አዎ፣ ለእሷ በቀኝ በኩል ማለት ነው። ወጥቷል። እግዚአብሔር ሰው ቀጥል። መጥቷል? አዎ መጥቷል፣ ወጥቷል። ልጅ ወይ ታገለግለኝ ዘንድ መርጫለሁ። አሜን። መጥቷል። አይኖቹ ይከፍታሉ። አሜን። ታሪክ ይቀይራለሁ። አሜን። ደስታ ሙሉ አደርጋለሁ። አሜን። አትፍራ፣ ከዚህ በኋላ አዲስ ቃል ኪዳን አዲስ ቀለበት ከዚህ አደርጋለሁ አለኝ። አሜን። ኢየሱስ ማጠናውልህ። አሜን። ለነሱ አውልህ ቤት ለነሱ ከግራ በኩል ከላይ በኩል ነቢ ክፍልን አየው። ክፍል ወጥቷል። እግዚአብሔር ወጥቻለሁ። አሜን። ያው ጌታ እንዲህ ይለኛል፣ የአርባ ቀን ጾም ጦር ጊዜ አይቻለሁ። አሜን። አዎ አርባ ቀን አጋብ አንተ ላይ ይጨምራለሁ። አሜን። አርባ ቀን ጾም ካልጾምክ? አዎ አዎ አዎ፣ አርባ ቀን ገብቼ ጨርሻለሁ። አርባ ቀን ጾማ ጸልያል? አሜን። አዎ ጸልያለሁ አርባ ቀን። አሁን ልጅ ሆይ በኃይል ታገለግለኛለህ። አሜን ነው። ለአንተና ለልጆች መልካም አደርጋለሁ። አሜን ነው። ከየት ሊሆን እንዴት ሊሆን አትል፣ ከዚህ በኋላ ዓለም አንተን አዞራለሁ። አሜን። ታጋ በይት ባንቴ ላይ ይገለጣል። አሜን። የማይጠፋ ጉዳይ በአንተ ህይወት ይሆናል። አሜን። በኢየሱስም ሆነልህ። አሜን። ከዚህ በኋላ አንድ አይበራት መንገድ ሁሉ ይቀየራል። አሜን። ታሪክ ተቀየረ። አሜን። ያው ልቤክ ከሳባ ኳላ በኩል ከሳባ ኳላ በኩል አልማዝ የምትባል ሴት አለች። አልማዝ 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 ከሳባ ኋላ ከሳባ ኋላ ሳባ ጋር ከሳባ ኋላ ያው ታሪኮ ራከ ታሪኮ ታሪኮ የምትባለው እሷ ከያለች አልማዝ ታሪኮ አልማዝ የምትባል ጸጉሯ ነጭ ጸጉሯ ነጭ የሆነች ሙሉ ሴት አለች አለች አለች። ወጣለች። እግዚአብሔር ሰው አይሰማሽም? ወጣለች። እግዚአብሔር ሰው አለች። ልብሽ አይውደቅ፣ ልብሽ አይውደቅ። እኔ አሁንም እችላለሁ። አንቺም በሁሉም በኩል ዙሪያሽ ሁሉ ባዶ ሆኗል። ያለው ጉዳይ ሁሉ ማመከች ከመጥቶብሻል። በተለይ ታቷ የቆረጥሽ መጥተሻል። ግን እግዚአብሔር እንዲልሻል፣ ልጅ ሆይ አይዞሽ ይልሻል። አሜን አሜን። ነገርሽ አይወጭ ሁሉ ይቀየራል። አሜን። ይሰማችኋል? አዎ እየሰማን ነው። እግዚአብሔር ሰው ስለዚህ አሁን ጌታ እንዲህ አለ። አንደኛ የሚገራት ባልሽ ትወርሻለሽ በላት። እግዚአብሔር ግን ያገኝሻል። የእግዚአብሔር ክብር ያገኝሻል። አሜን። ሞትና ሐዘን አይሆንብሽም። ሞትና ሐዘን አይሆንብሽም። ለኢየሱስ አጠናውልሽ። አሜን አሜን ብላለች። እግዚአብሔር ስም እሺ። ኃይለ ኢየሱስ ተድላ። እኔ ተድላ አንባርሰው ኃይለ ኢየሱስ ተድላ። ኃይለ ኢየሱስ ተድላ አለ። እግዚአብሔር አለ አለ። ቀጥል። እግዚአብሔር ሰው መጥቷል መጥቷል። አዎ ኢየሱስ አካለ በእግዚአብሔር ትልቅ ሰው ነው። ግን ማለት ነው ግን ማለት ነው ከእናቱ በኩል ትልቅ በጣም መርገም አለበትና እስካሁን ድረስ አላገባም። አላገባም። እግዚአብሔር ሰው አላገባም አላገባም። ምን አለ? አላገባውም ብለዋል። እግዚአብሔር ሰው ሲታይ በቃ ትልቅ ሰው አይደለም? ትልቅ ሰው ነው። አዎ። እሺ ማንጃ ፈቃድ ውስጥ ንገረው። ማንጃ ፈቃድ ውስጥ ንገረው። ምን አልከኝ? እግዚአብሔር ሰው
ፈቃድ ነው ውሰድ። መንጃ ፈቃድ መንጃ ፈቃድ አለ? አዎ አለው። ተለውጥ ልጅ አዎ አውጥቶታል። እግዚአብሔር ሰው በእንዴ ነው ከዚህ ጋር ያው ደስው ታዳለ ዋና ትራሱ በርማ ግጥራ ከረጣ ግርጌታ ይዘረ እንዲለኛ የራስ የሆነ መኪና ወደ እጅ ያስገባሉ አለኝ። የራስ የሆነ መኪና ወደ እጅ ይገባል። አሜን አሜን ብሏል እግዚአብሔር ሰው። ከዚህ በኋላ በራያ ለበራያ አንተ ከራስህ ወጥ ይሁን ያንዳርካለሁ። አሜን አሜን። ኢየሱስ ማፈን ነው። አሜን ወጥቷል። እግዚአብሔር ሰው አዎ መጥቷል። አዎ እንዴ ብለው አባቱም ጎርቤቶ አጠይቀው ሲ ያባቱ ስም ኤርቤቶ ኤርቤኮ ያውለ። እሺ እግዚአብሔር ሰው አሁን አንድ ብለው አንድ በለው አንድ በለው አንድ ሁለት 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 ባው ይያለ ነው። እግዚአብሔር ሰው ሶስት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አራት አመት ሙሉ ልጅ የለውም። አዎ እውነት ነው። እግዚአብሔር ካከባ ሀያ ወለል ታጅን ተባቹ ሰማሲ ቀጥል። እግዚአብሔር ሰው በልጆች ይባርካለሁ። አሜን። ታሪክ ይቀይራለሁ። አሜን። ህይወት መልካም አደርጋለሁ። አሜን። እናንተ ትልቆች ራሳችሁ ከዚህ በኋላ እድሜ ይለው ብላችሁ አንተም እሷም ፈርታችኋል። ግን ጌታ እንዲህ ለኛ ይሄ አሁንም እችላለሁ ጌታ አሁንም እኔ እችላለሁ ይላል። አሜን አሜን። በኢየሱስም አጠናው በኢየሱስም አጠናው። አሜን። ሆኖላ ታሪክ ተቀየረቻው። አሜን። እሺ በቂ አውለ። እሺ በኔ ወንበር ማለት ነው በግራ በኩል ወደ እናንተ መሄጃው ጋር ማለት ነው በግራ በኩል ማለት ነው። ሁለት ማለት ነው የእስላሞች ልብስ የለበሱ ሰዎች አያለሁ፣ ሴቶችም አያለሁ። አዎ አሉ። አዎ ሁለት ሴቶች ናቸው። አዎ ሁለት ናቸው። ያነኛው የሆነ ጅንሳዊ ነገር ነው። ልክ ነው። ጅንሳዊ ጣሞ የሰው ሽፍን ጣማ ማለው ታሞ ሽፍን ነው። አዎ አንደኛው ሽፍን ነው። ልክ ነህ። እኔ ወይ አጭኛ ደግሞ ከሷ ማነው ትድከረን ነው የምትለው። አዎ አዎ ደግሞ ጫማው ደግሞ ጥልፍልፍ ነገር ነው። ጫማው ደግሞ ጥልፍልፍ ነገር ነው። ልክ ነው። ጥልፍልፍ ነው። ልክ ነው። ሃሌሉያ አሜን። ጌታ መልካም አደረግላታል። አሜን። ለሁለቱም ጌታ እግዚአብሔር እንዲህ አለኝ መርገም ሁሉ ሰብሬያለሁ። አሜን። ክፋት አያገኛችሁም። አሜን። ደስታችሁ ሙሉ አደርጋለሁ። ደስታችሁ አሜን።
ፈጽሞ አጠናውላቸው። አሜን። አሸናፊ ተስፋዬ ማርፋ ያለው አሸናፊ ተስፋዬ አሸናፊ ተስፋዬ አሸናፊ ተስፋዬ ወጥቷል። እግዚአብሔር ሰው መጥቷል። አዎ መጥቷል። ያው ለበሱ ለማጥፋት ፕሮስታት የሚባለው ካንሰር ማለት ነው። ካንሰር ነው ያለው። ያው ሽንት ሁሉ ያቃጥለዋል። ሽንት ያስቸግራል። ኦኬ። አዎ እግዚአብሔር ሰው ሐኪም ተነግሯል። በስተው ግን አቅሞች አልታወቅም ብሏቸዋል። ሐኪም ተነግሯል። አዎ አዎ። ሐኪም ቤት ሄዶ ግን የሰማው ነገር ማለት ነው ያ ያክስተው ነገር አልሰማም። ሐኪም ቤት ሄዶ የሰማው ዜና ጥሩ አይደለም። ሐኪም ቤት ሄዶ የሰማው ዜና ጥሩ አይደለም። አዎ ያው ብዙ የተመረመረ ብዙ ውጤቶች አሉ። እግዚአብሔር እንዲያለ ይሄን በሽታ ዛሬ ካንተ አንስቻለሁ። እግዚአብሔር ግን ዛሬ ይሄን በሽታ ካንተ አንስቻለሁ ይላል። አሜን አሜን አሜን። ልጅ ሆይ አንተ ከዚህ በኋላ ግንበኛ አንተ አትሆንም፣ ታገለግለኛለህ ብሏል በለው። ከዚህ በኋላ ግንበኛ አትሆንም፣ አንተ እኔን ታገለግለኛለህ። አሜን። ድሎ ስራ ግንበኛ ስራ ምን ነው በለው። ግንበኛ ነኝ አለ እግዚአብሔር ሰው። ከዚህ በኋላ ታገለግለኛለህ። አሜን። አሜን። እኔ በል በለው። እኔ በል እኔ በል እኔ በአንድ ልጅ ብቻ አልሞትም። በአንድ ልጅ ብቻ አልሞትም። በአንድ ልጅ ብቻ አልሞትም። እግዚአብሔር እንዲያለ ልጅ ታላቅ ነቢይ ያደርጋለሁ። ልጅ ታላቅ ነቢይ ያደርጋለሁ። አሜን አሜን። ማስተዋል ማስተዋል። አዎ ልጄ ነው ልጄ ነው። አዎ ባህል ያገለግለኛል። ባህል ያገለግለኛል። አሜን አሜን። ደግሞ ይሄን ብቻ አይደለም ወደ ቤት ገብቼ አዛለችን አዩዋት። አዛለች ባለቤት አዛለች ባለቤቱ ናት። እግዚአብሔር ሰው ማቾታ ኮረጄ ለበከማ ማሳፍላ ኮረጄ ነተከ ኢላሸታ ኮረጄ ነተከ ማማሳ ኮረጄ ነተከ ማማሳ ኮረጄ ነተከ። ተማሪዎችን ትመድባለች። ተማሪዎችን ትመድባለች። ተማሪዎችን ትመድባለች። አዎ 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 አዎ። እግዚአብሔር ከዚህ በኋላ ለእሷም ለአንተም በእጥፍ መልካም አደርጋለሁ። ከዚህ በኋላ ለአንተም ለእሷም በእጥፍ መልካም አደርጋለሁ። አሜን አሜን። ከዚህ በኋላ እንዳይበላሽም ከዚህ በኋላ ምንም አይበላሽ። አሜን አሜን። ያው የደም ካንሰር ያለበት ሰው አከ ጉባኤ ማለው አዱኛ ነጋ አዱኛ ነጋ አዱኛ ነጋ እዚህ ጉባኤ ውስጥ መቷል። እግዚአብሔር ሰው ሰውነቱ ሙሉ በሙሉ ያመዋል። አዎ እውነት ነው። የእግዚአብሔር ሰው ኢስፔሻሊ ከ15 ቀን ወዲህ ሰላም አታል፣ ደስታ አታል፣ ሰላም አታል፣ ደስታ አታል። እውነት ነው እውነት ነው። ወደ ቤት ገብቼ እመቤቴ አየኋት። እመቤት? አዎ አለች። ባለቤቴ አለች። እዚህ ናት። የእግዚአብሔር ሰው እዚናት? አዎ አለች። መታለች። እግዚአብሔር ሰው ቀጥል። መታለች ቀጥል። እግዚአብሔር ሰው መታለች። አዎ የኩማ ቤት መርገም ሰብሬ ያለው የኩማ ቤት መርገም ሰብሬ ያለው። ኩማ ማን ነው? አባቴ ነው። አባቷ ነው። እግዚአብሔር ሰው አመቱ ሳያልቅ ባንቺ ቤት ውስጥ ድንግታዊ ሀዘን እንዲሆን ሴተን ያዘጋጀ ካፌን በኋላ ይሄ ሀዘን ባንቺ ቤት አይሆንም አለ። አሜን አሜን። በድንገት የመኪና አደጋ እንዲያገኘው ማለት ነው። ወደ ቤት ደርሻ። አብነዘር አብነዘር አቤኔዘር ልጄ ነው። ልጇ ነው። እግዚአብሔር ሰው ሴተን ያዘጋጀው የሞት አዋጅ አየ። በዚህ አመት ጌታ ግን ይህን ገልብጭ ያለው አለ። አሜን። ሰይጣን ያዘጋጀው የሞት ወጥመድ ነበረ፣ ፈርሷል። አሜን።
ብሩክ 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 ልጄ ነው ልጇ ነው እግዚአብሔር ሰው መግደላዊት ልጄ ነው ልጁ ነው ያገለግሉኛል ያገለግሉኛል አሜን ያንቺን ለቤትሽን መልካም አደርጋለሁ አሜን በተለይ አዱኛ ፈውሻለሁ በጌታ አሜን አሜን በስመ ክርስቶስ ይባርክ ሆነላችሁ አሜን በኢየሱስ ክርስቶስ ሆነላችሁ አሜን ተባረክ ቻው አሜን ከስዊድን የመጣ ታይ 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 አለች አለች እግዚአብሔር ሰው መጣ ታታ ኮረጄ ለጨከ ማማ ታ ኮረጄ ለጨከ ወጣለች ሃሌሉያ እኔ ለጉባኤ አንድ ቃል አውጣለሁ እርግጠኛ ሆኜ እናገራለሁ ጉባኤ ሁሉ አንድ ጽቅት ያረጋል አሜን ከቤታችን መርገም ተዘበረ አሜን ሀዘን ተነሳ አሜን ክፋት አገኛችሁ አሜን መንገዳችሁ ሁሉ ያማረ ይሆናል አሜን እንጂ አንዴ እጆቻችሁ ያወዛወዛችሁ ከዚህ በኋላ ሀዘን መርገም በደ ምን አይሆንም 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 በሉቻቴ ቀጥል እግዚአብሔር ሰው ይባርካም ነው ታይ ደግነሽ አሜን እንዴት ነሽ ታይ ደህና ነኝ ደህና ነኝ ዛሬ በጊዜ ደርሳለሁ አሜን ባይር ደርሻለሁ አሜን ግርግዳ እንዲህ አለኝ ያማረ ቤት መርገም ተሰበራለኝ ያማረ ቤት መርገም ተሰበራለኝ አሜን አባቴ ነው አባቷ ነው አማረ አማረ አባቷ ነው ዋ ዋ ዋ እግዚአብሔር ይመስገን መርገም ተሰበረች ለማቲ አገኘሽ አሜን አሜን እስቲ እኔ በእጅ እኔ ሁለቱንም ልጆቼን እወርሳቸዋለሁ ሁለቱንም ልጆቼን እወርሳቸዋለሁ እወርሳለሁ ወርሳለሁ አንቺ ልጆች አራት አለሽ ግን ካራት ማነው ሁለቱ እስላሞች ናቸው ካራት ሁለቱ አዎ አራት ነው ያለኝ አዎ ሁለቱ እስላሞች ናቸው አዎ አዎ እግዚአብሔር ሰው ዳናይት አለሽ እዚህ ጉባኤ እግዚአብሔር ሰው ከረ ወንበር በስተግራ በኩል አዎ ልክ ነው እግዚአብሔር ነው በእግዚአብሔር በስተግራ በኩል ነበሩ ማቻታ ኮራጄ ነተከ ማማታ ብላ ኮራጄ ነተከ አሊ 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 አይ አሊ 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 የልጆች አያት የልጃቸው አያት የእስላሞቹ ካሊድ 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 ልጄ ነው ወንድሟ ነው ልጅ ልጇ ነው የጻይ ልጄ ነው ራሄል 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 ልጃቸው ናት እሷ የእያንዳንዳቸው እድሜያን ያስተካክለው መልካም አደርጋለሁ የእያንዳንዳቸው ታሪክ እግዚአብሔር መልካም አደርጋለሁ አሜን በኢየሱስ አንድም አይበላሽም አሜን አንድም አይበላሽም ከስሙ ሰላም ይሁንልሻል አሜን ላንቺ ዛሬ ማታ ስለዛይል ተልሻለ ተጠብቂ እንዳትሄጂ ጌታ ካንቺ ጋር ተባርከሻል ማታ ጸልይልሻለሁ ተጠብቂኝ እሺ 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 ብላለች እግዚአብሔር ሰው ከስሙ የምትቀበሮች ይከፈታሉ የሚዘጋ በሮች ሁሉ ይከፈታሉ አሜን አሜን ኢየሱስ ሆነልሽ ሆነልሽ አሜን